صبرش انت فجأة. I guess it will be like لما تومنا من شبر اسوارز كاميرا في تسافري نجر يدرجو أمستزنيوت ዝነኝነትን ለበጎ ነገር ከተጠቀሙትና አንቱታን ካተረፉበት ጥቂት ዝነኞች እጥፍ ሀብትና ዝናን ለአልባሌ ነገሮች ለሳፋሪ ጉዳዮች የሚጠቀሙ ዝነኞች ካሜራ ፊት መመልከት እየተለመደ ነው። በዚህ ቪዲዮ ቅሌታቸው ክብር መስሏቸው በካሜራ ፊት የማይረቡ ነገሮችን በመፈጸም ወደር ያልተገኘላቸውን አምስት ዝነኞች እናያለን። እነዚህ አሳፋሪ ስራዎች በካሜራ የተያዘባቸው ዝነኞች እነማን ናቸው? አሳፋሪውስ ጉዳይ ምንድነው? የሚሉትንና መሰል መረጃዎችን ለማግኘት እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆኑ ቻናሉን Subscribe ያድርጉ። እንዲሁም የደውል ምልክቷን በመብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሃውሻ ፖድካስት ነው። አምስተኛ አሳፋሪው ሰርግ። ብዙዎች ስለዚህ አንነጋጋሪ ሰርግ ብዙ ብለዋል። ከተራበልክ ለጠገባዝናለሁ እንዲሉ ቁሳፊ በዚህኛው ሰርግ ላይ የተፈጠረው ክስተት ከዚህ ንግግር ጋር አይነተኛ መዛመድ እንዳለው ለመገመት ቀላል ነው። በርግጥም ደስታም ሆነ ሀዘን በልኩ ቢታለፍ መልካም ሆኖ ሳለ እነዚህ ወገኖቻችን ግን የሀገርና የወገኖቻቸውን ራብ ጦርነትና ችግር ሁሉን ጀሮ ዳባ ልበስ ብለው ሚሊዮን ብሮችን እየረገጡ ሲጨፍሩና ሲሞሽሩ ቀልባቸውን አጥተው ሲዘሉ እኛም ተመልክተናል። ብዙዎች ይህ ቪዲዮ በማህበራዊ ሚዲያ ላይ ከተዛመተ በኋላ በርካታ አስተያየቶችን ያሳፈሩ ሲሆን ማንም የማይክደው እውነታ ግን ይሄ ሰርግ ወይ ጊዜን አልጠበቀም ወይ ኢትዮጵያውያን የደገሱት ሰርግ አይደለም የሚለው እውነታ ሚዛን ሳይደፋ አይቀርም። ያም ሆኖ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በችግር ቁና ላይ ተጠዳ በመታመጥ ሀገር ላይ ሚሊዮን ብሮችን እየረገጡ ሰርግ ከመደገስ በላይ አሳፋሪ ቅሌት የለምና በካሜራ ፊት አሳፋሪ ነገር ሲያደርጉ ከተያዙ የሀገራችን ቱጃሮች መካከል የአምስተኛውን ስፍራ እንሰጣቸው ተገደናል። አራተኛ የጋዜጠኛው ጉድ። የሁድም በኢቢኤስ ፕሮግራም አቅራቢዋ ጋዜጠኛ መቅደስ ደብሳይ ከሰሞኑ የማህበራዊ ሚዲያው ማዕበል ካስነሱ ርዕሰ ጉዳዮች መካከል አንዷ ነበረች። ከዚህ ቀደም ባለትዳርና የልጅናት እንደሆነች የምናውቃት ጋዜጠኛዋ በቪዲዮው ላይ ማንነቱ ከማይታወቅ አንድ ግለሰብ ጋር አጉል ቅስፈታትን በማህበራዊ ሚዲያዋ ላይ በተለይም በቲክቶክ ገጿ ላይ በመግባት መልቀቋ ይታወሳል። በርግጥ እንደ አንዳንድ አስተያየት ሰጪዎች ጋዜጠኛዋ ከአመት በፊት ትዳሯን የፈታችና በቪዲዮ ላይ የሚታየው ግለሰብ የራሱ የሆነ ትዳርና ቤተሰብ ካለው የጉዳዩ አስከፊነት እጥፍ እንደሚያደርገው ብዙዎች ስማማሉ። ያም ሆኖ በግል ህይወቷ ላይ ምንም አይነት ጉዳዮች ቢኖራትም እንዲህ ያሉ ፕራይቬት ነገሮችን ለዛውም አንድ የግዙፍ ሚዲያ ተቋም ጋዜጠኛ ሆና በርካታ ተከታዮች ባለው ሶሻል ሚዲያዋ ላይ መልቀቋ እጅግ አሳፋሪ እንደሆነ ብዙዎችን ያስማማል። ሀገራችን ችግር ላይ ባለችበት በዚህ ሰዓት ማህበራዊ ተጽዕኖ ፈጣሪዎች የተከታዮቻቸውን ብዛት ተጠቅመው ስለ ሀገር አንድነት ሊታገሉ ሲገባ እንደ መቅደስ ደበሳ ያሉ ዝነኞች ግን የገዛ ጦታቸውን የሀገሪቱን ሰላም የሚመልስ ይመስል ተግተው ያስመለክቱናል። በርግጥም ቪዲዮ እጅግ ከተዛመተ በኋላ በሜይ 26 ከፌስቡክ ገጿ በኩል በመምጣት የተለቀቀው ቪዲዮ የሷ እንዳልሆነና በመስሉ ላይም ያለችው ሴት እሷ እንዳልሆነች ገለጸች። ቢሆንም ከሁለቱ የትኛው ነው ውሸት የሚለው ብዙዎችን እያነጋገረ ያለ ጉዳይ ሆኗል። ያም ሆኖ የቪዲዮው እውነተኛ መጋረጃ እስኪገለጥ ድረስ በቅሌቱ ተወዳዳሪ የማይገኝለት ቪዲዮ ሆኖ ይቀጥላል። ሶስተኛ ዩስኪው ማዕበል። በ226000 የኢትዮጵያ ብር በተገዛ ውስኪ ልደትን ስለማክበር አስበው ያውቁ ይሆን?
ይህቺ በአንድ ወቅት ከድሜና ከሽሮ ጋር በተያያዘ ስሟ በማህበራዊ ሚዲያ ላይ ሲዘዋወር የነበረችው እንስት ተዋናይት ግን 261 ሺህ ብር የሚያወጣ ውስኪ በናይት ክለብ ውስጥ ለልደት ፓርቲዋ አርከፍክፋለች። በእርግጥ ለጉዳዩ አዲስ የሆናችሁ ቤተሰቦቻችን ካላችሁ እንስቷ ተዋናይት ብርክታዊት ሽመልስ ትባላለች። በኢንስታግራም እና በፌስቡክ ቢደመሩ ሚሊዮኖችን የሚጠጉ ተከታዮች አላት። ዝነኛ ነች። በተለያዩ ጊዜያት የአነጋጋሪ ጉዳዮች ርዕስ ሰጪ የሆነችው እንስቷ በእርግጥም ልደቴ ልዩ እንዲሆን ፈልጌ ነው እንደዛ ያደረግኩት ስትል በአንድ ወቅት የቴሌቪዥን ጣቢያ ላይ ቀርባ ለቅሌቷ ማረጋገጫ ሰጥታለች። በወቅቱ የሀገራችን ሰላም ማጣት ባስከተለው ተጽዕኖ ብዙዎች በልቶ ስለማደራቸው ዋስትና አጥተው የነበረ ሲሆን እነ ብሩክታዊት ግን 261 ሺህ ኢትዮጵያ ብር በማውጣት ውስኪ እየደፉ ነበር። በሚሊዮን የሚቆጠሩ የወላጆቻቸውን አስክሬን ለማግኘት ሲቸገሩ እነ ብሩክታዊት ግን የልደት ፓርቲ ላይ ነበሩ። መልካም ይኑሩ። ነገር ግን እንዲህ ያለው ጉዳያቸው አደባባይ ማውጣት ግን ህዝብ ላይ ከመሳለቅ የማይተናነስ አሳፋሪ ምግባር ነው። እኛም ጥረቷን ሙሉ ለማድረግ ቅሌታቸውን በካሜራ ካስቀሩ ዝነኞች መካከል ሶስተኛውን ስፍራ ሰጠናት። ሁለተኛ፣ አለማስተዋል። ስለ ልደት አንስቶ ስለ አርቲስት ማስተዋል ወንደሰን ሳያነሱ ማለፍ ተገቢ አይደለምና ጥቂት ስለ ዝነኛው አንንገራችሁ። ከሰሞኑን ከመማገጥ ጋር በተያያዘ በኢቢኤስ 2030 ዝግጅት ላይ ቀርባ ለተከታዮቿ ቀለል ያለ የመማገጥ አስደሳችነትን የተመሰረተ ትምህርትን የሰጠችው ተዋናይት ማስተዋል የመማገጥን ሳይንስ በመጽሐፍ ደረጃ ለህዝቦቻቸው ወደሚያስተምሩ ሰለጠን ወዳሉ ሀገራት ለበርካታ ተከታዮቿ ኢንፍሉዌንስ በማሳደር ከሰሞኑ መነጋገሪያ መሆኑ አይዘነጋም። ከጥቂት ወራት በፊት ደግሞ በግማሽ ሚሊዮን ብር ልደት ስታከብር በሀገራችን 30 ሚሊዮን በላይ ዜጎች የዕለት ምግብ ፍጆታቸውን አጥተው እየተቸገሩ እንደነበር አይዘነጋም። አርቲስታችን ግን ልጅነት አንበለው እብደት ልደቷን ባከበረች በቀናት ልዩነት የተሰጣትን ወቀሳ ችላ ብላ አያገባችሁም ብላናለች። አለማስተዋል ማለት እንዲህ አይደል? አንደኛ፣ የሳሮን የ200 ሺህ ብር ቀሚስና ሜካፕ። እርቃኗን ክሊፕ ስለሰራችው፣ ሽሮ አልወድም ያመኛል ስላለችው፣ ቱርክ ድረስ ሄዳ ዲምፕል ስላሰራችው፣ እንዲሁም ኢስታንቡል ላይ ላይቭ ገብታ የመሀል ጣቷን ስላወጣችው፣ ወንድየውን አዙራ ስለሳመችው ሳሮን አየለኝ ቪዲዮቿ ከሚነግሯችሁ በላይ እኛ ምንም ልንላችሁ አንችልም። ብቻ ሳሮን ሲረሷት የማትወድ ዝም ሲሏት የሚጨንቃት ሰው መሆኗን በተደጋጋሚ አረጋግጣልናለች። ወደ ዝነኝነት ከመጣችበት ቀን አንስቶ አልባሌ ምግባሮቿን ካሜራ ላይ ቆማ በህዝብ ፊት አድርጋለች። የሚገርመው አንዱ ያለው ተግባር ዝነኛዋን ፈጽሞ አለማስደንገጡና አለማሳቀቁ ነው። ከሰሞኑ በተዘጋጀው የጉማ አዋርድ ላይ ለአንድ ቀሚስ 200 ሺህ ብር ማውጣቷን በተሰባበረ አማርኛዋ ስታስረዳን ብዙዎች መደንገጣቸው ግልጽ ነው። እኛም ደንግጠን ነበር። ምናልባት ሰው የወደደውን የመልበስ መብት አለው ትሉን ይሆናል። ነገር ግን የሀገርን ምስቅልቅል ዘንግቶ ለአንድ ቀሚስ 200 ሺህ ብር ማውጣቱ ምንም እንኳን መብት ቢሆን፣ ይህንን ያህል ግን በቀን አንዴ ለመብላት የተቸገረ ህዝብ ፊት ቆሞ መናገር ወደር የማይገኝለት ቅሌት እንደሆነ ግልጽ ነው። ዝነኛው ምዕራባውያንን የዝነኝነት ኑሮ የምታፈቅርና እነሱ በኖሩበት ማህበረሰብ ባህል ጋር የተስማማ ከኛ ባህል ጋር ግን የተጋጨ በርካታ አስነዋሪ ተግባሮችን በመፈጸም የሚተካከላት እንደማይኖር ብዙዎች ይስማማሉ። ያው አውቆ የተኛን ቢቀሰቅሱት አይሰማምና ሳሮን የቅሌት ንግስት ከማለት ውጪ ምንም አንላትም። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉ ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኞች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎውን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።